ሁል ጊዜም የተዘጋ ከቤቱም አጠገብ የሚያብረቀርቁ አረንጓዴ አረንጓዴ የሆኑ አበቦች እናም ውድ እጽዋት። አሁን ምንድን ነው ማድረግ ያለብን? ልጁን እንዴት ነው የምናሳድገው? ልጁን ለማሳደጊያ በቂ ገንዘብ የለንም። በዚህ ሰዓት ምንም ተስፋ የለንም፣ ግን አንድ አማራጭ አለ። ከአጠገባችን ያለው አረንጓዴ እጽዋት ልጃችን ካደገ በኋላ መላ አያጣም። ባሏም በጣም ፈርቷል። ከሚስጥራዊው ቤት አጠገብ ሆኖ አትክልቱን ለማንሳት ፈለገ። በመጨረሻም ወደ አትክልቱ ለመግባት ወሰነ። ልክ ባልየው እጽዋቱን እንደቀጠፈ በሩ ተከፈተ። ከበሩም የወጣችው በጣም አስፈሪ ሴት ነበረች፣ የምትወልደውም ልጅ። ያረጁ ሰዎችን ወደ ወጣትነት እንደምትመልስ አስፈሪዋ ሴት ታውቅ ነበር። አሁን እቺ ልጅ ጠቀማታለሁ፣ ወደ ወጣትነት መለሳለሁ። ባልየውም የአሮጊቷን ኃይል ባወቀ ሰዓት በጣም ፈራ። እንዳትጎዳውም ለመናት። ሕይወቴን አትርፊልኝ እያለ ተማጸናት። ምንም ችግር የለው፣ ግን ልጅህን እፈልጋታለሁ። ልጅህም ወደ ወጣትነት እንድመለስ ትረዳኛለች። እንዴ እንዴት እሱ ይሆናል? እኔ እኮ ያለኝ አንድ ልጅ ብቻ ነው። በጣም እወዳታለሁ። እሺ እና ምን ይሻላል? ካንተ ጋር ሆና ትሙት ወይስ ከኔ ጋር ሆና ትኖር? አባትየውም የልጁን ሕይወት ማስተካከል ፈልጎ ነበር። እናም ሀብታም ሆና እንድትኖርለት ስለሚፈልግ ለመስጠት ወሰነ። ሰውየውም በጣም እያመነታ ነበር። ከትንሽ ቀንም በኋላ ልጅቷ ትወለዳለች፣ በጣም ከአስማተኛ ጸጉር ጋር። በዚህም ሰዓት ታዲያ አስፈሪዋ ሴት በፍጥነት መጣችና ልጅቷን ወሰደቻት። ወደ ቤቷም ይዛ ትገባች። ልጅቷም ቀስ በቀስ እድገቷ ጨመረ። በእንክብካቤና በምቾት ነበር ያደገችው። ካደገችም በኋላ ጠንቋይዋ ጸጉሯን እያበጠረች የልጅቷም ጸጉር ያድግ ጀመር። የልጅቷንም ጸጉር እየወሰደች መልኳን ትመልስበት ጀመር። አስፈሪዋ ሴትም በዓመት አንዴ ብቻ ልጃቸውን እንዲያዩ ትፈቅድላቸው ነበር። ከሩቅ ነበር የሚያዩት፣ በዛን ሰዓትም ያዝናሉ። በአንድ ምሽት ታዲያ ይህች አስፈሪ ሴት የራፑንዘልን ጥበብ በመጠቀም ትልቅ ማማ ትገነባለች። የተገነባውን ማማ በጫካዎች መሃል ነበር። ኦ አምላኬ፣ ምንድን ነው የተፈጠረው? ትላንት ማታ የት ነበርኩ እንዴ? ይህ ማማ ታዲያ ደረጃ የሚባል ነገር አልነበረው፣ አንድ መስኮት ብቻ ነበረው። የራፑንዘልም እድገት በጣም እየጨመረ ሄደ። የእሷ ጸጉርም እድገትም እየጨመረ በጣም እያማረበትም ሄደ። ራፑንዘልም ሐዘን ይሰማት ነበር፣ ምክንያቱም ቤት ውስጥ ብቻዋን ነበረች። አስፈሪዋ ሴትም በየቀኑ ጠዋት እየመጣች ራፑንዘልን ታያት ነበር። ጠዋትና ማታም ወደ ማማው መውጣትና መውረድ ትፈልጋለች። ራፑንዘል፣ ራፑንዘል፣ ጸጉርሽን ልቀቂልኝ። ከዚህም ቀጥሎ ራፑንዘል ጸጉሯን ወደ ታች ትለቀው ነበር። እናቴ፣ ለምንድን ነው ብቻዬን የምታየኝ እዚህ ማማ ላይ? የእኔ ፍላጎት ከእጽዋቶች ጋር ከእንስሳቶች ጋር መጫወት ነበር፣ ግን ለምንድን ነው ብቻዬን የምቀመጠው? ኦ የኔ ውድ፣ እንደዛ ብለሽ አታስቢ። እኔ እኮ ከአደጋ እየጠበቅኩሽ ነው። ውጪ በጣም አደጋ አለ። እነሱ በጣም ዝግጁ ናቸው አንቺን ለመጉዳት። አንቺ ደግሞ እንድትጎጂብኝ አልፈልግም። ለዛ ነው አንቺ ላይ አንድ አደጋ ቢደርስ እንዴት ነው እኔ ራሱ ብቻዬን የምኖረው? ከዚያም ራፑንዘል በጣም አዘነችና አቀፈቻት። ራፑንዘልም በአስፈሪዋ ሴት ሐሳብ ተስማማች። እዛው ማማው ላይ ብቻዋን ለመኖርም ወሰነች። ማማው ከተሰራ በኋላ ወላጆቿ ምንም አያውቁም ነበር። እናም በዚህ ነገር በጣም ይናደዳሉ። ልክ በዛን ቀን ነበር አንድ ወጣት በዛ መንገድ እያለፈ ሳለ፣ ሰላም፣ እንዴት ናችሁ ውድ የሆናችሁ የተከበራችሁ ቤተሰብ? እኔ ልዑል አዳም እባላለሁ። ብዙ መንገድ ተጉዤ የመጣሁት ዛሬ ከሚበሽብኝ እዚህ ልደር። ቤተሰቦቹም ተስማሙ፣ እራት ላይም ቀረቡ። በዚህን ሰዓት ስለ ራፑንዘል ይነግሩት ነበር። ይሄ ማለት እኮ ራፑንዘል የምትባል ልጅ ነበረቻችሁ ማለት ነው። እና አሁን የት ነው ያለችው? አዎ ልክ ነህ ልዑል አዳም፣ ግን አንድ አስፈሪ ሴት ነበረች፣ ወሰደቻት። ከእኛ ከተለየች 20 ዓመት ሆናት። እሷም በጣም ወርቃማ ጸጉር ነበራት።
እባክህን እርዳን። ምንም አታስቡ፣ ፈልጌ አገኛታለሁ። በቀጣዩ ቀንም አዳም ጉዞውን ቀጠለ። በድንገት በጣም የሚያምር ድምፅ ከጫካ ውስጥ ይሰማል። ኦ፣ ይህ ድምፅ ከዚህ ጫካ ነው የሚመጣው? በጣም ይገርማል። አዳምም ድምፁን ተከትሎ መሄድ ጀመረ። ከዚያም ራምፑንዘል የምትኖርበት ማማ ላይ ደረሰ። እሷም መስኮቱ ጋር ማ እየዘፈነች ነበር። ኦ እግዚአብሔር፣ በጣም ወድጀዋለሁ ይህን ድምፅ። ማናት? ምንድን ነው? አንድ ሰው እየመጣ ነው። አዳምም ቀስ ብሎ ተደበቀ። ከዚያም ያቺ አስፈሪ ሴት መጣች። ራምፑንዘል ጸጉርሽን ልቀቂልኝ። በፍጥነት ራምፑንዘል ጸጉሯን ለቀቀችው። ያቺም አስፈሪ ሴት ወደ ላይ ወጣች። አሃ፣ በዚህ መንገድ ነው ማለት ነው ወደ ማማው የሚወጣው? እናም ደግሞ ስማ ራምፑንዘል ነው። በቀጣዩ ቀን ልዑል አዳም አስፈሪዋ ሴት እስክትሄድ ጠበቀ። ልዑል አዳምም የአስፈሪዋን ድምፅ እያስመሰለ ራምፑንዘል ጸጉርሽን ልቀቂልኝ ብሎ ተጣራ። እናቴ አሁን አይደል እንደሄደችው? እንዴት አሁን ልትመለስ ቻለች? ድምጿ ደግሞ ከሌላው ቀን ተቀይሮብኛል። ችግር አለ እንዴ? ቢሆንም ግን ራምፑንዘል ጸጉሯ አለቀቀችው። ልዑል አዳም ቶሎ ቶሎ እያለ በጸጉሯ ተንተርሶ ወጣ። ራምፑንዘል ከዚህ በፊት ሰው አይታ አታውቅም ነበር። ልክ ልዑል አዳምን እንዳየች በጣም ፈራች። እንዲህ አንተ ማነህ? እናቴ አይደለህም? እናቴ ነግራኝ ነበር ሁሉም ሰዎች አደጋ ይደርሱብሻል ብላኝ። ወይኔ፣ እባክህን ውጣ ከዚህ። አታስቢ፣ እኔ ልዑል አዳም እባላለሁ። በዚህ እያለፍኩ ሳለ ድምፅሽን ሰምቼ በጣም ወድጄው ነው የመጣሁት። በዚህም ሰዓት ራምፑንዘል ተረጋጋች። ከዚያም ልዑል አዳም ያመጣላትን አበባ ተቀበለች። እኔ ራምፑንዘል እባላለሁ፣ የምኖረውም በዚህ ማማ ላይ ነው። በዚህን ሰዓት አዳም ማሰብ ጀመረ። ሰዎቹ የነገሩትን ስሟ ራምፑንዘል ነው፣ ደግሞም ወርቃማ ጸጉር አላት። ብዙም ሳይቆይ ራምፑንዘል እና አዳም ተስማምተው በጣም እየተጫወቱ ነበር። ልክ በዛን ቀን ጠዋት ያቺ አስፈሪ ሴት በሄደችበት ሰዓት እሱም በጣም የሚገርሙ ታሪኮችን ነገራት። ከማማ ውጪ ያለውን ሕይወት፣ በጫካ ውስጥ ያለውን ሕይወት። ከዚያንም በጣም በከባድ ፍቅር ወደቁ። በዚህን ጊዜ ራምፑንዘል ብቻዋን በመስኮቱ ቆማ ደስ የሚል ቀን እንዳሳለፈች እያሰበች ከማማ መውረድን ተመኘች፣ እናም ደስ የሚል ሕይወት። አዳምም ራምፑንዘልን ስሎ አመጣት ቤተሰቦቿ እሷ መሆኗንና ለመሆኗን ለመጠየቅ። እሷ ነች የኔ ልጅ። ልዑል አዳም እባክህን እርዳን፣ ከእኛ ጋር እንድትኖር እርዳን። አታስቡ፣ ምንም ችግር የለም፣ በትንሽ ጊዜ ውስጥ እኔ እሷን አመጣታለሁ። ራምፑንዘል ከእኔ ጋር መሄድ ትችያለሽ፣ ውጪ ወጥተን መጫወት እንችላለን። ከእጽዋት ከእንስሳት ጋር ትጫወቻለሽ፣ ጥሩ ሕይወትም ይኖረናል። በጣም እፈልጋለሁ፣ ግን የእናቴን ፍቃድ መጠየቅ አለብኝ። እሷ በጣም ስለ እኔ ትጨነቃለች። አይደለም፣ እሷ እናትሽ አይደለችም፣ እሷ አስፈሪ ሴት ነች። የአንቺ ቤተሰቦች ውጪ ናቸው። እንዲህ ይህን እንዴት አምናለሁ? እናቴማ ጠንቋይ ልትሆን አትችልም። እሷ እኮ ከልጅነት ጀምሮ ያሳደገችኝ፣ በጥንቃቄ ያሳደገችኝ እናቴ ነች። በድንገት በጣም አስፈሪ ድምፅ እየሮጡም ወደ መስኮቱ ሲጠጉ መስኮቱ ጋር ቆሙ። ምን እንደሚፈጠር ማየት ጀመሩ። ሁለት ጠንቋዮች እየተጣሉ ነበር። ጭካኔ በተሞላበት መንገድ ይጣሉ ነበር። አስፈሪዋ ሴትም በጣም ጨካኝ የሆነች ጠላት ነበረች። አንቺ ጠንቋይ ሴት እንዴት እንደዚህ ወጣት ልትሆኝ ይቻልሽ? ዶና የምትባል ሌላ ጠንቋይ ነበረች የአስፈሪዋ ሴት ጠላት። ዶና፣ አንቺ ነበርሽ እንዴ ያኔ እንደዛ ጉዳት ያደረሽብኝ? አዎ እኔ ነበርኩ። ምን ትሆኝ እና እስከ ዛሬ ተሳስቻለሁ ማለት ነው? ትክክለኛው አጥፊ አንቺ ነበርሽ። ዛሬ እኔ ላይ ላደረሽው ደግሞ በሙሉ ትከፍያለሽ።
በዚህም ሰዓት እናቴ ብላ የምትጠራት ጠንቋይ መሆኗን አወቀች። ለመሄድም ወሰነችና እባክህን አዳም እናቴን እንርዳት። እሺ ራምፑንዘል፣ ግን እንዴት ነው መውረድ የምንችለው? ራምፑንዘል ይህንን ለማሰብ ብዙ ጊዜ አልወሰደባትም። እሷም ወሰነች ጸጉሯን ለመቁረጥ። የተቆረጠውንም ጸጉር ከመስኮቱ ጋር በደንብ አርግተው አሰሩትና እነሱ ወረዱ። እናቴ ተጠንቀቂ፣ ሌላ ምንም ልልሽ አልችልም። ጠንቋይዋ ራምፑንዘልን ባየች ጊዜ በጣም ደነገጠች። ራምፑንዘል፣ እንዴት እዚህ ልትመጪ ቻልሽ? ጸጉርሽ ሴት ነው ያለው። ይሄ በጣም ጥሩ ነገር ነው። እሷ ስትዘናጋልኝ እኔ ያጠቃታለሁ። ዶናም በፍጥነት ጠንቋይዋን መታም አርቃት አለቻት። እሷም አቅም አነሳትና ዘው ተኛች። እኔ እንደገና አሸነፍኩሽ። አንቺ የተረገምሽ፣ እንዴት እኔን ልታጠቅኝ ቻልሽ? አሁን አንቺን የሚያድንሽ የለም። ልክ በዚህ ጊዜ ራምፑንዘል እየሮጠች መጣች፣ ጋሻም ይዛ ነበር። ጠንቋያኑ ከለለቻትና ረቅ የሚመስለውን ኃይሏን መልሳ ሩታ ላከች። ራምፑንዘል ስታንጸባረቅባት ይህን አጋጣሚ አዳም ይቀምና የጠንቋያን ዱላ ይሰብርባታል። እኔን የምታጠቁኝ ይመስሏችሁ ነው? ይሄ መጨረሻው አይደለም፣ እመለስላችኋለሁ። ራምፑንዘል ምንድን ያደረግሽው? እናም ደግሞ ጸጉርሽ የት ሄደ? እሱ ደግሞ ማን ነው? ራምፑንዘልም ትክክለኛውን ነገር ነገረቻት። አንቺን ለማዳር ስል ነው ጸጉሬን ሁሉ የቆረጥኩት። በጣም የምትገርሚ ሰው ነሽ። እንዴት ለእኔ ብለሽ መስዋዕትነት ትከፍያለሽ? እኔንም ለማዳን ብለሽ ጸጉርሽን ቆረጥሽው። እናቴ በጣም ወድጄዋለሁ። ከእሱ ጋር ንጹህ የሆነ ህይወት መኖር እፈልጋለሁ። አሁን በጣም ስለወደድኩት ከእሱ ጋር እሄዳለሁ። ቃል እገባልሻለሁ፣ መጥቼ አይሻለሁ። ጠንቋያዋን በዚህ ሰዓት ራምፑንዘል ሙሉ ታሪኩን እንዳወቀች ተረዳች። ቢሆንም ግን ጠንቋያ ሐዘን ይታይባት ነበር ራምፑንዘል ጥላት ስለሄደች። ስማኝ አዳም፣ ራምፑንዘልንም ውሰዳት፣ እሷንም ተንከባከባት። ልክ በዚህን ሰዓት አዳም ጠጋ ብሎ ጸጉሯን ነካካው። በነካካውም ሰዓት ልክ እንደ በፊቱ ረዥምና የሚያብረቀርቅ በጣም የሚያምር ጸጉር በቀለ። እንዲህ ምንድን የተፈጠረው? ኦ አግኝቼዋለሁ፣ እውነተኛው አፍቃሪን አግኝቻለሁ። ይህንን የሚመልስ አንድም ሰው አይኖርም። ይሄ ማለት የጸጉሬ ጥንካሬ እና የባለቤቴም ጥንካሬ ነው። ከዚህም በኋላ አዳም ወስዶ ልጅቷን ለቤተሰቦቿ መለሰላቸው። ከብዙ ዓመት ልዩነት በኋላ በደስታ አንድ ላይ ሆኑ። አዳምም ራምፑንዘልን ይዞ ለቤተሰቦቹ ማስተዋወቅ ፈለገ። ንጉሱም ይሄን ባየ ጊዜ በጣም ተደሰተ። በዚህን ጊዜ ድል ያለ ሰርግ እንደሚያዘጋጅ ንጉሱ ተናገረ። ሁሉም ሰው አሪፍ ሰርግ እንደሚኖር እየጠበቀ ነበር። በድንገት ታዲያ ከርቀት ሆኖ አንድ ወጣት ያዳመጣቸው ነበር። የሆነ ነገርም እያሰበ ይመስላል። ይሄ ታሪክ ስለ ራምፑንዘልና ስለ ልዑሉ አዳም ነበር።